ቫክሲኔሽን ወይም ክትባት አጥር አርገን ለምን እንዴት ነው አሁንም ችግር ፈጣሪ ሆኖ ይታያል በአደጉ ሀገሮች ሁሉም ጠፍተዋል ደህነታችን እያልን ማውራት እንደዚህ ሆኖብናል እንዳውም እንደ ጥሩ ነው ምናው ደህነታችን ነው እያልን ትክክል አይደለም ስለዚህ አንድ ቁጥር ላይ የተቀመጠው አሁንም ፑር ሊቪንግ ኮንዲሽን እንኳን ወደ ሐኪም ቲዩብ በሰላም መጣችሁ እኔ ዶክተር አበበ ሀብታሙ እባላለሁ በአዲስ አበባ ዩኒቨርሲቲ በጥቁር አንበሳ አስተማሪ ተባባሪ ፕሮፌሰር የጨጓራበት አንጀት ሐኪምም ነኝ እተለያዩ ግዚያት እንዳደረግነውም ዛሬም አንድ በማህበረሰቡ ላይ ግንዛቤ በመፈጠር ጥሩ ነው ብለን ያሰብነውን አንድ የጤና ችግር ይዘን ቀርበናል ይሄም ቫክሲኔሽን ወይም ክትባት የሚባል ነው ቫክሲኔሽን ወይም ክትባት አጥር አርገን ለምን እንዴትና እና እዚህ ላይ ምንድነው መታየት ያለበት ቫክሲን ፕሪቨንታብል ዲዚዝ የሚባል አለ በክትባት የምንከላከላቸው የበሽታ አይነቶች ማለት ነው እነዚህ ቫክሲን ፕሪቨንታብል ዲዚዝ ስቲል አር ኤ ፕሮብለም ኢን ዴቨሎፒንግ ካንትሪስ ላይክ አወርስ እኛ ሀገር በታዳጊ ሀገሮች የኛን ሀገር ኢትዮጵያን ጨምሮ እነዚህ ቫክሲን ፕሪቨንታብል ዲዚዝ ወይም ቪፒዲ የምንላቸው አሁንም ችግር ፈጣሪ ሆነው ይታያሉ በወረርሽኝ መልክ ወይም በኢንደሚክ ወይም ተላም በመኖር አሁንም አሉ። እነዚህ ቫክሲን ፕሪቨንታብል ዲዚዝ ወይም በክትባት የምንከላከላቸው በሽታዎች በአደጉ ሀገሮች ሁሉም ጠፍተዋል። ለምንድን ነው እኛ ሀገር ችግር ሆኖ የቆዩት? ስቲል ኢን ፕሮብለም ኢን ዴቨሎፒንግ ካንትሪስ ዋይ? በአራት በአምስት ምክንያቶች ነው። እነዚህን ካስወገድን እናስወግዳቸዋለን ማለት ነው። አንደኛው ፑር ሊቪንግ ኮንዲሽን ኤንድ ፖቨርቲ። አንደኛው የምንኖርበት ሁኔታ ነው። ድህነታችን ነው። በነገራችን ላይ ድህነታችን እያልን ማውራት ትራፊክ ያልፈታው ታርጋ ሆኗል ትራፊክ ያልፈታው የመኪና ታርጋ ሁልጊዜ ይዘነው እንደምንሄደው ሁሉ ደህነታችን እያልን ማውራት እንደዚያ ሆኖብናል እንዳውም እንደ ጥሩ ነው ምናው ደህነታችን ነው እያልን ትክክል አይደለም ስለዚህ አንድ ቁጥር ላይ የተቀመጠው አሁንም ፑር ሊቪንግ ኮንዲሽን እንደ ፑር ሊቪንግ ኮንዲሽን በነገራችን ላይ ያናኗራችን ንጽህናውን የተጠበቀ ጥሩ አለመሆን ከደህነት ጋር የተያያዘ ብቻ አይደለም ከሜንታሊቲ ጋር ከአእምሮአችን ጋር ከአቀማመጥ ጋር የተያያዘ ነው ባለፈውም ለማለት ሞክረናል አንድ ሳሙና ከመንገድ ላይ ገዝቶ ንጽህናን መጠበቅ ያና ክላስ ቸጋሪ አይደለም ነገር ግን ንጽህናን አለመጠበቅ አንድ ፐርሰናል ኦርቫኖቫንታል ሳኒቴሽን ወይም ንጽህና አካባቢያዊና የግል ንጽህና ለመጠበቅ ለምን ብትለው አንድ ሰው ምን ያኗኗራችን ይላል በጣም ትክክል አይደለም ለዚያ ነው ትራፊክ ያልፈታው የመኪና እንትን ያልኩት ሁለተኛው ደግሞ ኮሞርቢድ ዲዚዝ ምንለው ነው ይሄ አብሮ የሚመጡ በሽታዎች በሽታ የመከላከል ኃይልን የሚቀንሱ በሽታዎች ለክትባት እንቅፋት ይሆናሉ ሶስተኛው አንቫክሲኔትድ ኮሚኒቲ ኮዚንግ አውትብሬክስ ሶስተኛው አብዛኛው የተወሰነው ህፃን የተከተበ ቢሆንም የተወሰነው ማህበረሰብ የተከተበ ቢሆንም ለምሳሌ ኮቪድ አብዛኛው ሰው ወደ 2 ሚሊዮን ወደ 4 ሚሊዮን ወደ 40 ሚሊዮን አካባቢ ሰው ተከተበ ብንል ያልተከተበው ሰው ምን ያረጋል አውትብሬክስ ወይም አጠር ወይም ሰፋ ያለ ወረርሽኝ እንዲከሰት ያደርጋል ስለዚህ መከተብ በጣም አስፈላጊ ነው የተከተቡትንም ጉዳት እናደርሰው ያልተከተብነው ነን ማለት ነው አንቫክሲኔትድ ኮሚኒቲ ኮዚንግ አውትብሬክስ አንዱ ችግር ነው አራተኛው ሰፕረስድ ኢሙኒቲ በሽታ የመከላከል ኃይላችን በታዳጊ ሀገሮች ላይ በአንድ መልኩ ወይም በሌላ የቀነሰ ነው በሽታ የመከላከል ኃይል ምንድነው ብለን ባለፈው በተፈጥሮ የሚገኝ ወይም ኢኔት ከዚህ አኳየርድ ብለን አውርተናል አኳየርዱ በኋላ ምናገኘው ነው ከመጋገብ ከመንከመን ጋር ተያይዞ ማለት ነው ስለዚህ እሱ የቀነሰ ነው ስለዚህ ክትባት እንኳን ቢሰጥ ክትባቱ የታሰበለትን አላማ ለመምታት ይቸገራል ማለት ነው አራት አምስተኛውና ዋናው ኢንአክሰሲቢሊቲ ፎር ሄልዝ ኬር ሰርቪስስ አንድናት የሆነ ሩቅ ቦታ ብትኖር ለክትባት ልጅ ለማስከተባት መጣን በፍጹም በአብዛኛው በርግጥ ክትባት ተደራሽ እንዲሆን እየተደረገ ነው በርዳታም ስለሆነ በሰፊው ግን ስቲል ኢንአክሰሲብል መሆን ዋናው ችግር ነው ተብሎ ይገመታል ክትባት መስጠት ሂደቱ ለምሳሌ የልጅነት ልምሻ ክትባት ፖሊዮ ክትባት መስጠት ሂደቱ ቫክሲኔሽን ይባላል ያን ከሰጠን በኋላ ለፖሊዮ ቫይረስ ለመከላከል የምናዘጋጀው አንታይቦዲ ወይም ፕሮቲን ሰብስታንስ የማዘጋጀት ሂደቱ ኢሙናይዜሽን ይባላል ቫክሲኔሽን እና ኢሙናይዜሽን ይለያያሉ ማለት ነው በሕክምና ጽንሰ ሐሳቡ
عند كتبات كتسطى بحالا يا كتبات كجبا بحالا كتسطى بحالا بشتا لمكلاكل يميازجاجو هيدت انتي بودي لمازجاجت يميوسدو هيدت بهولت ملكو يتايال برايمري immune response እና secondary immune response ይባላል። ባጭር ጊዜ በሁለት ሳምንት ባንዶር ውስጥ እንደዚህ ይሄን በሽታ ለመከላከል ያ አንታይቦዲ ከተዘጋጀ primary immune response እንለዋለን ማለት ነው። ባጭር ጊዜ ተዘጋጀ እንደማለት ነው። ብዙ ጊዜ ወስዶ ከተዘጋጀ ደግሞ secondary immune response ይባላል። ይሄ እንደ ክትባቱ አይነትና እንዳሰጣጡ ይለያያል ማለት ነው። እነዚህ vaccine preventable disease ወይም በክትባት የምንከላከላቸው የበሽታ አይነቶች በጣም በርካታ ናቸው። ልባርጉ በጣም በርካታ ናቸው። ሰፊ ችግር የሚፈጥሩት እነሱ ናቸው። አንደኛው የልጅነት ልምሻ ወይም ፖሊዮ፣ ሚዝልስ፣ ቴታነስ፣ ሄፓታይትስ ቢ ቫይረስ፣ ትክትክ በሽታ ወይም ፐርቶሲስ፣ ኮቪድ-19፣ ኒሞኮካል ቫክሲን የምንለው አለ ለኒሞኒያ የሳምባ ምች የሚያመጣው አንደር ኮቴሽን፣ የሮታ ቫይረስ የማህፀን በር ካንሰር የሚያመጣው ቫይረስ ሂማን ፓፕሎማ ቫይረስ የሚባለው ከተባተ ጀምሯል አዶለሰንት ላይ፣ የሳምባ ወይም ቲበርክሎሲስ፣ ታይፎይድ፣ የሎ ፊቨር፣ መምብስ ወይም ጆሮ ደግፍ፣ ኢንፍሉዌንዛ፣ አንትራክስ፣ የሎ ፊቨር ወይም የቢጫ ወባ፣ ሩቤላ፣ ስሞል ቦክስ በርግብት ጠፍቷል አሁን ላብራቶሪ ስካሎ ነበስተቀር፣ ዲፍቴሪያ፣ ደንጉ ፊቨር። አሁን ደንጉ ፊቨር የሚባለው በአንዳንድ የኢትዮጵያ ድንበር አካባቢ የታየ ነው። ለዚያ ነው እዚህ ላይ ለማውራት የፈለግነው ደንጉ ፊቨር ያልነው። ስለዚህ እነዚህ ሁሉ በርካታ በሽታዎች በክትባት መከላከል ይቻላል ማለት ነው። ስለዚህ ክትባት በእኛ ስኪጆል በኢትዮጵያ ስኪጆል ሲወለዱ የሚሰጥ አለ፣ 6ኛው ሳምንት ላይ የሚሰጥ አለ፣ 10ኛው ሳምንት ላይ የሚሰጥ አለ፣ 14ኛው ሳምንት ላይ የሚሰጥ አለ። ከዚያ እንዳስፈላጊነቱ የማጠናከሪያ ወይም ቡስተር ዶዝ የሚባል አለ። ከዚያ ወደ አንዳንድ አካባቢ ሲሄዱ በሽታ በሰፊው ይገኝበታል ወደ ተባለ አካባቢ ሲሄድ የሚሰጥ ክትባት ደግሞ ትራቨለርስ ቫክሲኔሽን ወይም ይባላል። ከዚያ ለስፔሻል ሲናሪዮ ደግሞ አለ። ስፔሻል ኬዝስ የሚባሉት ለምሳሌ በሽታ የመከላከል ኃይላቸው ዝቅ ያለ ጥንቃቄ ተደርጎ በሽታ እንዳይጠቁ የሚሰጥ ክትባት አለ። ስለዚህ የተለያየ ክትባት አሉ። የመንጀራ ክትል ክትባት፣ የልጅነት ልምሻ ክትባት፣ ቴታነስ ክትባት የመሳሰሉ በርካታ ክትባቶች አሉ። ስለዚህ እነዚህ ክትባቶች በስርዓት እንዲሰጡ ማህበረሰቡ ግንዛቤ መፍጠር ያስፈልጋል ብለን ነው። ምክንያቱም ብዙ በሽታ በክትባት መከላከል ይቻላል። ብዙ ተጓዳኝ በሽታ ደግሞ ክትባት የወሰደ ሰው በቀጥታም ሳይሆን ባይሆን በተዘዋዋሪ መከላከል ስለሚቻል ማለት ነው። ለምሳሌ አድቫይዘሪ ኮሚቴ ኦን ኢሚናይዜሽን ፕራክቲስስ የሚባል ኤሲአይፒ የሚባል አለ። ሴፕተምበር 22 2023 ባወጣው መሰረት ባለፈው ወር ማለት ነው ለህፃናትና ለትልቅ ሰው የክትባት ሁኔታ ቫክሲኔሽን ፕራክቲስ ብሎ ባወጣው መሰረት የክትባታችን ያሰጣጥና ጊዜ አጠባበቅ ሁኔታ ላይ አስተያየት ተሰጥቷል ማለት ነው። በአብዛኛው ህፃናቶች አሁንም በኢትዮጵያ ውስጥ በአብዛኛው ክትባት ላይ ተደራሽ እንዳልሆኑ ተቀምጧል። most children are not vaccinated ተብሎ ተቀምጧል። የክትባት መከተባቸው ትክክል ነው ብለን የምንለካው መለኪያዎች አሉ። ሁለት ዶዝ ከሆነ ሁለቱንም ዶዝ ይወሰደው ለምሳሌ ሮታ፣ ሶስት ዶዝ ከሆነ ሶስቱንም ይወሰደው ተብሎ ይለካል። DPT3 ሚዝልስ እና PCV3 እንደዚህ የሚባለው ሶስቱንም ይወሰደ ያንን ኮምፕሊት ያደረጉ የሚወሰዱ ህፃናቶች ቁጥር ተወስዶ በመቶኛ ሲሰላ ከ85 በላይ ከሆነ አብዛኛው ህፃን ተከትቧል ማለት ነው። ፒፒ ለምሳሌ PCV3 85 በላይ ከሆነ አብዛኛው ህፃናት ለኒሞኒያ ወይም አንደር ኮቴሽን ለሳምባ ምች የሚያመጣው ባክቴሪያ ስትረፕቶኮከስ ኒሞኒያ ለሚባለው ተከትቧል፣ ኒሞኮካል ለሚባለው ተከትቧል ማለት ነው። ለዲፍቴሪያ፣ ለፐርቶሲስ እና ለቴታነስ DPT3 ከ85% በላይ ከሆነ ሶስቱንም የወሰዱት ህፃናቶች ቁጥር ጥሩ ነው ማለት ነው። ሚዝልስ ከ80-85 በላይ ከሆነ ለሚዝልስ የወሰዱ ህፃናቶች ጥሩ ነው ማለት ነው ተብሎ ነው የሚለካው። በዚህ መለካት ሴፕተምበር 22/2023 ላይ ይሄ አድቫይዘሪ ኮሚቴ ኦን ኢሚናይዜሽን ፕራክቲስ ያወጣው የዓለምን የጤና ሁኔታ ማን የክትባት ሁኔታ የሚቆጣጠረው ባወጣው መሰረት አብዛኞቹ ህፃናቶች ቫክሲኔትድ አይደሉም። ቢሆኑም ደግሞ ቫክሲኔሽናቸው ኢንኮምፕሊት ነው ወይም የተሟላ አይደለም። በእነዚያውም ባልናቸው የመለኪያ መንገዶች አብዛኛው ባደጉ ሀገሮች ላይ ብሏል።
سلازيم كزيم مسارات يهنس الناينو يهنس الناي كتبات عشان بتأمس في اللاجين ده هنا vaccine preventable disease بتأمس فين ده هنا يا دقوا هاجروش دقوا كتبات بتشا بس رأت بموسادة عشان يهن هنلو بشتا يا سوق قدومه هنا عشان سلام منك كتبات دقوا بنس أصله هنا مسات أو سلازيم كتبات ما هبرس أبو ماوك اللبت جن الزابي ما فطر اللبت تبلو سلا كتبات أشر نقدر لماستل على في التفلجو يهن النو سلازي كتباتن سنورا ليلا يتعنى شكرن لما هابرا سبو تدرراش لما درق ينان ت لايك سبسكرايب ان شير ما درقم والسايمهونم بماستاوس لزاري اما سقنا الله لا الله